ሰላም ጤና ይስጥልን ተመልካቾቻችን። ይህ በወቅታዊ ጉዳዮች ላይ የተለያዩ ሐሳቦች ምንሸራሸሩበት በሰቨን ስፒሪት የሚተላለፈው የቴሌቪዥን ፕሮግራማችን ነው። ዛሬም የተለያዩ በመሪነትና ከመሪዎች ጋር በተያያዘ እንዲሁም ደግሞ ከሀገራችን ህዝብ ከመሪዎች ጋር ያለው ቁርኝትና ግንኙነት በተመለከተ የተለያዩ ሐሳቦችን እዚህ ሐዋርያው ዘላለም ሊያካፍለን አንዳንድ ሐሳቦችን ለመነጋገር በዚህ ተገኝተናል። እንድትከታተሉ እንጋብዛለን። መልካም ቆይታ። እንኳን ደህና መጣ። እንኳን ደህና ቆየ። በዚህ በወቅታዊ ጉዳዮች ላይ እንግዲህ ከአንተም ጋር ከአገልግሎትም ጋር የተያዙ እንዲሁም ደግሞ ከወቅታዊ በተለይ ከሀገር ሁኔታ ጋር ከተናገርካቸው ትንቢቶች ከዚህ በፊት ብዙ ነገሮች ከመሪዎችም ጋር የተነሱ ሀሳቦችን በፖለቲካውም በቤተ ክርስቲያንም ከህዝብም አንጻር ብዙ ሀሳቦችን ስታወያይ አንተም ራስን ቀርበህ ስታቀርብ ነበር። ዛሬ እስቲ በመሪነት ዙሪያ ከመሪዎች ጋር ከመሪዎች የውስጥም ባህሪም በለው ወይም ደግሞ በሚያደርጉት ድርጊትም ላይ ያተኮረ በአብዛኛው እንግዲህ አንተም በመሪዎች ላይ ያለ አገልግሎት ከረጅም ጊዜ ጀምሮም አውቃለሁ። ከዚህ በፊት ተከታታይም ፕሮግራሞች ነበሩ የዛሬ 78 ዓመት ትዝ ይለኛል። እና መሪዎች ላይ ትኩረት አድርገህ ብዙ ስትሰራ ነበር። ምናልባት የዛሬ ርዕስ ብቻ እንዳይመስል ብዬ ነው። እና ከመሪዎች ላይ ያለ ኮንሰርን አሁን መሪ ስምን በተለይ በእንደዚህ አይነት ጊዜ አሁን እንዲህ በተለያዩ ነገሮች ለውጥ ሲኖር የተለያዩ ማዕበሎች ሲኖሩ ነውጥ ሲበዛ ብዙ ጊዜ መሪዎች ናቸው ነጥረው የሚወጡትና የሚፈለጉትም። እና ከዚህ አንጻር እስቲ አሁን ሀገሪቷ ያለችበት ሁኔታ አለ። ብዙዎች ላይም ከድጡ ወደ ማጡ እየሄድን ነው ብለው በጣም በፍርሃት ውስጥ ናቸው። በተለይ በውጭ ያለው ነገር ስታይና እስቲ ጠቅላላ ያለውን ሁኔታ እንዴት ትመለከተዋለህ? ከዛ ወደ መሪዎች እንመጣለን። የሀገሪቷ ያለችበት ሁኔታ በመጀመሪያ ነገሩን እንደው ታሪካዊ ክስተት ለመስጠት ወደኋላም ታሪክን ለማየት how the might is born እንዴት ኃያላን ይወለዳሉ የሚል ሰፊ ትምህርት የዛሬ 10 ምናምን ዓመት አስተምር ነበር። ኃያላን እንዴት ይወለዳሉ? ኖርማሊ ኃያል ብለህ የምትጠራው ወይንም መሪ ሊደር በኋላ ላይ ኃያላን ናቸው ነገሮችን ይዘው ከገባንበት ፕሮብሌም የሚያወጡንና ይዘው የሚሄዱትና ኃያላን እንዴት ይወለዳሉ ብለ ስጠይቅ የመጀመሪያው መልስ የሚሆነው ኃያላን በመከራ ውስጥ ነው የሚወለዱት። ኃያላን ጠጅ ቤት አይወለዱም። ኃያላን ሰርግ ቤት አይወለዱም። ኃያላን ሰው የማይችለው ፕሮብሌም ውስጥ ነው የሚወለዱት። ለምን? ኃያል የሚያደርጋቸው ራሱ ያንን ፕሮብሌም ዊን አርገው መውጣታቸው ነው። አሸንፈው ድል ነስተው መውጣታቸው ነው። በጣም ይገርም። እግዚአብሔር በጣም ኃያላን ይወዳል። የኃያላን አምላክ ነው። በራሱ እግዚአብሔር የእስራኤልን ልጆች ሲመራም ወይንም ሊደር ሲሰጣቸው በፕሮብሌም ታይም ውስጥ ነው ሊደሮቻቸው የሚወልደው የሚያሳየው። ቀድሞ ጓዳ ይቀባሃል ያዘጋጃሃል ምናምን ይልህና ፕሮብሌም የተፈጠረበት ቦታ ላይ ያመጣሃል ማለት ነው። ያን ጊዜ የተቀባኸው ቅባት የተቀበልከው ግሬስ የሰለጠንከው ስልጠና ያንን ፕሮብሌም ሰባብሮ ሲያልፍ ሁሉ ሰው በቃ ሂዝ አወር ሊደር ይላል ማለት ነው። ምክንያቱም ከገባበት ፕሮብሌም ስለሚያወጣው ማለት ነው። በቅርብ ኦዲዮ እየሰማው የመሳፍንት ላይ ሰልፍን ማያቅ ትውልድ ስለነበረ ይሄን እነዚህን በዙሪያቸው አስቀረ። እግዚአብሔር ከውስጣቸው አያልነትን ሊያስተምራቸው ሰልፍን ሊያስተምሩ ትውልዱን ይላልና ምንድን ነው እዚህ ላይ የሚለው ጥቅሱን ስታየው ራሱ ሙሴንም እያሱንም ያዛቸዋል። በገባችሁ ጊዜ ወደ ተስፋ ምድራችሁ ጠላቶቻችሁን በአንድ ጊዜ አላጠፋም ይላል እግዚአብሔር። በአንድ ጊዜ አያጠፋቸውም። ምክንያቱን ደግሞ ሲነግራቸው የበረሃ አውሬና ክፉ ነገር እንዳይበዛባችሁ ይላል።
በሌላ አማርኛ ጣላቶችን አጥፍታ አንተ ብቻ መኖር ከጀመርክ በዙሪያ አውሬ በዛል ጫካ ይሆናል። ተፈጥሯዊ አውሬ ማለት ነው፣ የሰው አውሬ አይደለም። ተፈጥሯዊ አውሬ በዛልና አውሬ ያስቸግራል ማለት ነው፣ ጥቂት ስለሆንክ ማለት ነው። አንዳንድ ጊዜ ጣላቶችክ አውሬውን ለመከላከል ተብለው የቆዩ ሊሆኑ ይችላሉ። አው እንደሱ ነው ጌታ የሚያስቀምጠው መሳፍንት ላይ ያልከው ጥቅስ ማለት ነው። ከዛ ቀጥሎ ደግሞ ሰልፍን የማያውቅ ተውልድ እንዳይኖር ሰልፍ መኖር አለበት በየጊዜው። አየ ሰልፍ እንዲኖር የሚፈልገው አንድም ሊደሮች እንዲወለዱ ነው፣ ሊደሮች እንዲወጡ ነው። ሰልፉ የግድ ተኩስ መሆን የለበትም፣ ጦርነት መሆን የለበትም። እንደዚህ አይነት ክራይሲስ የበዛበት ሁኔታ ሊሆን ይችላል። ነገር ግን አሁን ባለው አንዳንድ ጊዜ ረሃብ ሲነሳ እንደ ዮሴፍ አይነት ታላቅ ሰው ይነሳል። ዮሴፍ ኃያል ሆኖ ሊደር ሆኖ የወጣው በጦርነት ውስጥ አይደለም። እንደ ዳዊት አይነት ደግሞ ጠላት ወሮ ጦርነት የሚያስፈልግበት ጎልያድን ዘርሮ እልፍ ገደለ የሚያስብልበት ደግሞ አለ። ሌሎች ደግሞ እነ ሰለሞን አይነት ዊዝደም ይዘው ወጥተው በእስራኤል እንደነሱ አይነት ነገስታት አልነበሩም የሚባል አለ። እግዚአብሔር በዙሪያቸው ካሉ ከሰው ጠላቶች አሳረፋቸው ይልና ከሰው ጠላት አርፈው ግን በዊዝደም ዊን አርገው አዛብን ሁሉ አስገብረው እንደሱ አይነት ጠቢብ ባለጠጋ ኃያል ሰው ንጉስ አልነበረም ይባላል። ስለዚህ የጦርነት አይነቱ የሰልፍ አይነቱ ዲፍረንት ነው። ተወደደም ተጠላም ግን ኃያላን የሚወለዱት በደስታ ቀን አይደለም፣ ኃያላን የሚወለዱት በመከራ ቀን ነው። ህዝቡ ይህንን መንቃትና ማወቅ አለበት። አንዳንድ ጊዜ ፕሮፌሲዎች፣ አንዳንድ ጊዜ የእግዚአብሔር መለኮታዊ አጀንዳዎች ምን ላይ እንደሚያርፉ ሰው አያውቅም። አንዳንድ ቦታ ላይ ነገሮች ሲበላሹ ብልሽት ከምን እንደሚጀምር አያውቁም። ስለዚህ አሁን ሊደሮች የሚባለው ላይ ይህንንም ፕሮግራም ስናየውና ስናዘጋጅ ዋና ኮንሰርናችን የሆነበት ምክንያቱ ምንድን ነው ስትል፣ እንዲህ ያለ ታይም ላይ ህዝብና መሪዎች መተዋወቅ አለባቸው። ህዝቡም ከመሪው ጋር መተላለፍ የለበትም። መሪውም ደግሞ ህዝቡ ሳያውቀው ሚስ መደረግ የለበትም። ምክንያቱም መሪው እንደ ህዝቡ፣ ካህኑ እንደ ህዝቡ፣ ህዝቡ እንደ ካህኑ ነው አይደል የሚለው። ሁለቱ ውህደት አላቸው። በሌላ አማርኛ ካህን በእግዚአብሔር ፊት ሲቆም ህዝቡን ነው፣ ህዝብ ካህኑ በህዝቡ ፊት ሲቆም እግዚአብሔርን ነው። ስለዚህ መሪያቸው ነው፣ እነሱም በውስጣቸው ይዘዋል። እነሱ ደግሞ በሱ ውስጥ እንዳሉ ማሰብ አለባቸው። ለዚህ እኮ ነው ሊቀ ካህናችን ክርስቶስ በአብ ቀኝ ተቀምጠዋል ስንል ስለኛ ይማልዳል፣ በእርሱ ሆነን በሰማያዊ ስፍራ ተቀምጠን እንደዚህ እንላለን ማለት ነው። ስለዚህ አሁን ሪያሊቲ ወይንም ግልጥ የሆነው መለኮታዊው መገለጥና ፕሮግራም የተቀመጠውን ጥበብ መንገድ ማወቅ አለብን ማለት ነው። ስለዚህ የመጀመሪያው ኃያላን እንዴት ይወለዳሉ የሚለው እኔ አሁን ይሄ የምጥ ጊዜ ሲባል ጌታ ኢየሱስ እንዳስተማረው ዮሐንስ ወንጌል ምዕራፍ 16 ላይ ምን አላቸው? ሴት የምትወልድበት ወራቷ ሲደርስ ትጨነቃለች። ካረገዘች ጀምሮ እኮ እየሄደችበት ያለው የሲስተም ለውጥ ሰውነቷን እኮ ይቀያይራታል። አይተ እንደሆነ ወደ ሆነ ደረጃ ሲደርሱ ሰውነታቸው ማባበጥ ይጀምራል። አዎ በጣም ይወፍራሉ። መጀመሪያ አካባቢ ላይ ደግሞ ያስመልሳቸዋል፣ ሲስተሙ ገና እየተቀየረ ስለሆነ። ነገር ግን እየወለዱ አይደለም፣ እንትኑ እየመጣ አይደለም። ምን ዘር መያዛቸውን ነው የምትመለከተው። ልክ እንደዚሁ ነው ለውጥም የሚካሄደው። ለውጥ መጀመሪያ አካባቢ ላይ አስመላሽ ነው፣ የበላኸውን ያወጣዋል፣ ህመምተኛ ነው የሚያረግ፣ ጭንቅንቅ ነው የሚያረግ፣ የሆነ እንትን ይላል፣ ግን ብዙ አይደለም። በኋላ ላይ ደግሞ ለውጡ እየጠነከረ ሰውነትን እየወረሰ ሲመጣ ሙሉ ለሙሉ ሲቆጣጠር ወደ ምን ይደርሳል ማለት ነው? ፊዚካሊ የሚታዩ የለውጥ ሲምፕተሞች ሰውነት ላይ ኢፌክቱ ይታያል ማለት ነው። የመጨረሻው ግን ምጥ ነው። አየ
ሌላኛው ስርዓት አልፎ አዲስ ውልደት እንዲመጣ አዲስ የህይወት ስርዓት እንዲጀመር አዲስ ነገር እንዲመጣ እስከዛሬ ያልነበረ ፔን ይመጣል። አየ እንቅስቃሴው ጽንሱ ላይ አብሮህ ነው ለመዋሃድ ነው ጭንቀት የነበረው አሁን ግን ለመውጣት ነው ለመገለጥ ነው ራሱን ችሎ በህይወት የተፈጠረው የውህደት ትግል ውህደት መሆኑ ይቀርና ውልደት ይሆናል ማለት ነው። ልክ ውልደት ሲሆን አዲስ ህይወት ሊመጣ ሲል የመጀመሪያው የሚወልደው ወገን ማለት ነው ፔንፉል ይሆናል ማለት ነው። ከፍተኛ ህመም ነው የሚፈጠር። ሴት የምትወልድበት ወራቷ ሲደርስ ትጨነቃለች ይላል። ትጨነቃለች ብቻ እኮ አይደለም፣ መጨነቅ አንድ ፍርሃት የውስጥ ሲብተም ነው። ሌላኛው ግን ምን ትላለች ይላል፣ ሰውነቷ በፔን ይሞላል ማለት ነው። አየ ምጧ ሃይ ይሆናል፣ አጥንቷ ይላቀቃል። ይሄ the whole systemዋ ይዛባል ከፋፍቶ። አንዳንዱ እንስሳ እኮ ከወለደ በኋላ ይሞታል፣ ወልዶ ማይኖር እንስሳም አለ። በሜጥ ይወልደና ይሞታል፣ እሱ የተወለደው ይቀጥላል ማለት ነው። እንደዚህ ጄኔሬሽን አይበዛላቸው ይወልዳል ይሞታል። አዎ። እና በጣም ፕሮብሌም አለ ማለት ነው። ስለዚህ እኔ የማየው ይሄ ታይም አሁን ያለው ጊዜ አዎ ሐሳቡ በዚሁ ላይ እንድትደረደርበት አሁን ያነሳው ለውጥን ሂደቱን ዶስካውን የመጣንባቸው ያገሪቷ ሁኔታ መንፈሳዊም ያየነውና አሁን ምጥ ላይ ደርሷል ነው። እስቲ ያንተ ነው። እኔ አሁን ወዴት እየደረሱ ያ አሁን ሰው ኮሮና ላይ ትኩረት አደረገ እንጂ አገሪቱ ብቻ ሳትሆን ዓለምም በራሱ ሲስተሙ እየተናጋ ነው። የመጀመሪያው ሲስተም እየተከፋፈተ ነው። የመጀመሪያው አካሄድ ፌል ያረገ ነው። የመጀመሪያው የህይወት ስርዓት ሌላ ሊወለድ እንደሆነ ግን ማሰብ አለብን። እኛ ብቻ እኮ አይደለንም the whole world ማለት ነው። ሌላ ሲስተሞች አሁን ይመጣሉ፣ ሌላ አደራረጎች አሁን ይገለጣሉ፣ ሌላ የህይወት ስርዓቶች ይመጣሉ፣ ሌላ የፖለቲካ መርሆች ይመጣሉ። እነኚህ ነገሮች አሁን በተለያየ ሰው የተለያየ ትርጓሜ ሊሰጣቸው ይችላል። ባለፈው ጊዜ አሁን ስለ መጨረሻው ዘመን ስናወራ ሁሉ ጊዜ አውሬው መጣ ምናምን ሚል ነገር አለ። አዎ። እኔ ስለ ዓለም ፕሮፌሲ በራሱ ጊዜ ማውራት ምን ይችላል ነገር አለ። የኔ ትኩረት የቤተ ክርስቲያን ፕሮፌሲ ነው። ቤተ ክርስቲያን የራሷ ፕሮፌሲ አላት፣ የራሷ አካሄድ አላት። ስለዚህ የራሷ አንድ ወደ ንጥቀት የሚገባ ጀነሬሽን መወለድ አለበት። የድሮ ሲስተም ቢሆን ኖሮ እንነጠቅ ነበር። አሁን ግን የሆነ ወደ ማቹሪቲ ደርሶ ወደ መነጠቅ የሚደርስ አንድ የተለየ አሰራር መምጣት አለበት። ኢትስ አ ፕሮፌሲ ኮ ቄስ በሊና በተናገሩት ትንቢት ላይ ስትመለከተው የኢትዮጵያ ቤተክርስቲያን ኢቭን ኦርቶዶክስ ካቶሊክ ሌሎችንም ጨምሮ ወደ ዩኒቲ መምጣት ይጀምራሉ። ያ ደግሞ ዓለምን ኢምፕሬስ ያደርጋል ሲል ኢትስ ኖት ሲምፕሊ ኢምፕሬስ አይደለም እኮ በመለኮታዊ የእግዚአብሔር ቃል ትንቢት ውስጥ ምን የሚል ተጽፏል? እነሆ አንድ ልሳን እመልስላችኋለሁ። የክርስቶስ አካልና ሙሽራ ስንት ነው? አንድ ነው። ስለዚህ እኛ አገር አሁን የወንጌል አማኞች ወደ አንድነት እየመጣን ነው። ውስጡ ብዙ ትግልም ሊኖር ይችላል፣ ነገር ግን ተወደደም ተጠላም ወደ አንድነቱ መመጣቱ አይቀርም። ወደ አንድነት ስንመጣ ክርስቶስ ብቻ የሚጎላበት ይሆናል። ግለሰባዊ ሐሳብ ይቀራል። ግለሰባዊ ንጥቂያ፣ ግለሰባዊ ስኬት ይቀራል። አሁን ዘመኑ አጭር ነው። ትኩረታችንን ክርስቶስ ላይ እናረጋለን፣ ከዛ እንነሳለን ማለት ነው። እኛ ከክርስቲያን ማህበረሰቡ ጋር ወደ ዩኒቲ ስንመጣ ለዓለም እኮ ዓለም ይደነቃል ሲል በሌላ ማርኛ የዓለም ክርስቲያኖች ምሳሌ ያገኛሉ ማለት ነው። ይሄም አይነት ይቻላል ማለት ነው። የክርስቶስ አካል በየትኛውም ስፍራ መደራጀት፣ መያያዝ፣ ወደ ዩኒቲ መምጣት ይቻላል ማለት ነው። ስለዚህ ወደ ምኑ እየመጣ ነው ማለት ነው? አካሉ ወደ ኪንግደም እየመጣ ነው። አሁን የስላሴ ህብረት ብለን ብንጀምርና
ኦርቶዶክሱ ካቶሊኩ በስላሴ የሚያምኑት ሁሉ ወደ ዩኒቲ ቢመጡ እነኚህ ወደ ዩኒቲ የመጡ የስላሴ አማኞች ያካሉን ወይንም አንድ መንግስት ሚለውን የኪንግደሙን የውስጥ ዶክትሪናቸው እንዳለ ሆኖ መንግስት የመንግስት ወንጌል አይደለ ቀጥሉኝ መጣው አው ንጉሳቸው አንድ ሆነ አምላካቸው አንድ ሆነ የስላሴ ህብረት ሲቀናጅ ወደ ምን ይመለጣል ማለት ነው ዓለም በአንድ ኪንግደም ውስጥ ያሉ ግን ብዙ ብልቶች እንደሆነ ነው ያለ ስለዚህ ዓለም ላይ ያሉ ሌሎች ሃይማኖቶች ክርስቲያኖች ወይንም በአቦል በመንፈስ ቅዱስ የሚያምኑ በእውነተኛው መጽሐፍ ቅዱስ ላይ የተመሰረቱ ሰዎች ወደ ዩኒቲ ለመምጣት የኢትዮጵያ ተሞክሮ ይላል ማለት ነው አያው ዓለም ራሱ ወደ ዩኒቲ ይመጣል ማለት ነው እግዚአብሔር መቼም ዓለምን አንድ ቀን ሰብስቦ አንዱኑ አይልም ከሆነ ቦታ መጀመር አለበት ኢትዮጵያ ራያ አላት ኢትዮጵያ መነሳት አለባት ኢትዮጵያ ለአካሉ የመጨረሻው ዘመን ምክንያት መሆን አለባት ለአካሉ ለሙሉ ኪንግደሙ እኛ እንደምናስበው አይደለም ዛሬ ስጥጥ ምርት ሁነት ትምርት አሰተኛ ነብይ ምናምን እንደምንባባሉ አይደል ቢግ ፒክቸር ቢግ ቪዥን ቢግ ነገር ማየት የሚችል ሰው ካለ ከትሽ ከመንደር ጭንቅላት ከመንደር ሐሳብ ከአዳራሽ ድብድብና ከህዝብ መብዛት የወጣ የመሪዎች እይታ ያስፈልገናል we need a leaders በዚህ ጊዜ ነው ሰፊ ነገር ትልቅ ነገር የሚያዩ መሪዎች የሚወለዱት አሁን ካሉበት ነገር አልፈው ወጣው ትልቁን ፒክቸር የክርስቶስን መንግስት መጽሐፍ እንደሚናገር ክርስቶስ መንግስቱን በመድር ላይ ሳይገዛ እንዲህ ባለ መስቀልቅል ውስጥ ወደ አሰተኛው ክርስቶስ አይሻገርም ያው ወደዛ ሊሰበን ይሞክራል ያልተጠየቀው ነገር ማለት ነው ነገር ግን አንድ ነገር በጣም እርግጠኛው ነው የምነግርህ ኢየሱስ ክርስቶስ በአብ ቀኝ ያለ ንጉስ መሆኑ ለዓለም ሳይሰበክ ሌላ ክርስቶስ ነኝ ሚል አይመጣም ኢየሱስ አሁን ባለበት የሃይማኖት ድብድብ ውስጥ ኢየሱስ የሆነ ግሩፕ በሆነበት የመንግስት ስልጣንና መለኮታዊ ኃይል በሌለበት አስተሳሰብ ሐሰተኛው ክርስቶስ ከመጣ ማንም ሰው በሃይማኖት አስተሳሰብ አጨብጭቦ ነው የሚቀበለው ኢቭን ክርስቲያንን የሚሉት ራሳቸው አጨብጭቦ ይቀበሉታል why የዚህኛው መምጣት የሌላ ፓወር መገለጥ ነው አንደርስታንድ አደረከው አው ያኛው ያውሬው መንግስት ማለት ስለዚህ የዚህኛው የብርሃም መንግስት ምስክር እንዲሆንባቸው አይደለም ያለው ቀድሞ ከፍ ማለት አለበት ኢየሱስ ብቻ መንግስትና ንጉስ እንደሆነ መሰበክ አለበት ከዛ በኋላ ቆኖ በኋላ ተሰብኮላችኋል ነበር ንጉስ እንደሆነ ታይቷል ነበር ይሄኛው እኮ ዓለምን ነው የሚገዛው ዓለምን ነው የሚመራው ኢየሱስ ዓለምን ሳይገዛ በዓለም ላይ ከፍ ሳይል በምን ምስክርነት ነው ሰው ሳተ የምትለው ነገር ግን አይተውት እንዳልመረጡት እንዲያውቁ ኢየሱስ ከፍ ብሎ እንደ መንግስት ይወጣል እንደ መንግስት ይነሳል ከዛ በኋላ ነው ሌላኛው ዓለምን የሚገዛ መንግስት የሚነሳው ይሄ ሰፊ ነው እንግዲህ ባለፈውም ሰፊ ነው እያልኩ ነው ማቆም ስለተከላ አስቀድሞ ያኛው ሳይነገር አይሆንም ነው የክራይ የኢየሱስ መንግስት ምድርም መግዛት ሳይጀምር የምድር ፍጻሜ አይመጣም ወደ ዓለም እንምጣ ወደ አሁኑ እንምጣ አሁን ያለው የዓለም አካሄድ ምጥ ውስጥ ነው ያለው ወነ ነው ይሄ የምጥ ጊዜ ነው የምጥ ስርዓት ውስጥ ነው ያለ ነው ኖ ዓለምን ደግሞ እንተውና ወደ አገራችን እንምጣ አሁን ኮሮና የሚባለውን በሽታ የሶስት ወር እድሜ የአምስት ወር እድሜ የአመት እድሜ ምንም ሊሆን ይችላል የሚኖረው ነገም ሊቆም ይችላል ኮሮና ግን ምጥን ለመቀየር ከሚሰሩ ሲስተሞች አንዱ ነው እንጂ ዋናው አይደለም what we need is አዲስ የሚወለደው ላይፍ ነው ለኛ ኢምፖርታንቱ ምጡ አይደለም ኢምፖርታንቱ የሚወለደው አው ይ አዲስ ህይወት አለ የሚወለድ ሲስተም አለ አገራችን ላይ ሊመጣ ያለው አዲሱ የአገሪቱ የበረከት የህይወት ሲስተም አሰራር አደራረግ የሚባለው የሚወለደው ካለዛ መሪዎቻችን አሁን መሪዎቻችን የሆኑ ሰዎች በኖርማል
ይሄንም ኮሮና መቻልፈ ነው ምናምን ደግሞ አሁን ምርጫም እየመጣ ነው አይደል? ነጥቡ ግን ምርጫም ምናምን ተብሎ እየተጋጁ ምርጫ እየጠበቁ ከሆነ they miss ሉዝ አርገውታል አላወቁትም። እዚህ ውስጥ የሚወለዱ ሃያላን ያስፈልጉናል። አያውን ሰው እንዲነቃ መፈልገው የሚወለደው ማን ነው? ናውስ ወደዛ ለመጣ ነበር። አሁን ለሰታውራው እንግዲህ ፊገራቲቭ ነው ምስላዊ ነውና ተምሳሌ ታ እስቲ እንደ ወደ አድማጭም ግልጽ እንዲሆን አሁን ያነሳው ምስላዊ የሆነው ነገር እንደው ስፔሲፊክ አድርገ ለተመልካቾችም በኋላ ሲወለድ ወይ በሂደት ውስጥ ሰው እንዲረዳው እንዲያውቀው ያው ተምሳሌት የተሻለው ሞካያ ነው አቃለው ግን ቢያንስ በእንትኖቹ እንዲለይ ምን አይነት ነገር ነው የሚወለደው ምን አይነት ነገር ነው የሚጠበቀው ምን አይነት ነገር ስናይ ይሄ ነው እንበል። አሁን ለምሳሌ ክርስቶስ ሲመጣ ብዙ ሐሰተኛ የሆኑ መሳያዎች መተው ሊሆን ይችላል። እሱን የለየው ግን የነበረው በእግዚአብሔር ቤት የተቀመጠው ነገር የተቀመጠለት ይሄን ይመስላል ይሄን ያደርጋል እንዴ አይነት ነው እንዴ ነው ፕሮሰሱ እንዴ ነው የሚል ነገር አለና ኢትዮጵያ ላይ የሚጠበቀው ነገር ምንድን ነው? በብዙ ትንቢቶች ተነግሮ ይሆናል በእግዚአብሔር መጽሐፍ እንደ ራይም እንግዲህ እግዚአብሔር በሰጣን ተልእኮ ውስጥ እየሰራበት እንዳለው ማቃለውና በዛ ውስጥ ሰው ምን አይነት መልክ ሲያይ ነው አሃ ይሄ ነገር ለካ እግዚአብሔር ያለው ነገር እየመጣ ነው ብሎ ማለት ማወቅ ይችላል። ወደ መሪዎች ቀጥለን እንመጣለን እሱን አይደለም። አዎ እኔ አሁን ስፔሲፊክ ከሌ ነው አዎ አዎ እንደዚህ የሆነ ትንቢት ምናምን አላምንም እንደዚህ አይደለም ማምነው። ልክ እንዳልከው ክርስቶስን ክርስቶስ መሆኑ የለየው የሚሄድበት ፓተርን ነው የሚሄድበት አካሄድ አረማመድ አይደለም በሱ ላይ የምታያቸው የቃሉ አካሎች ማለት ነው። ኢየሱስ እኮ ክርስቶስ ለመሆኑ የሚያረጋግጥልህ ህይወቱና ድንገት መጽሐፍ አጥንቶ ሄዶ የሚያረጋው ድርጊት አይደል? በሞቱ እንኳን መጽሐፉ ላይ የተቀመጠው እውቀት ይፈጸምበታል። በሞቱ እኮ የወጉት ያዩታል ሞቷል እኮ ነፍሱን ሰጥቶ ጨርሷል። ነገር ግን መጥቶ አጥንቱን ሰብሮ ሊያወርደዋልና ሲያየው ፈጽሞ ሞቷል። አጥንቱ አይሰበርም የሚል አንድ ጥቅስ አለ። ደግሞ ሌላኛው ጥቅስ ተወጋ ይላል የወጉት ያዩታል ይላል። ሁለት ነገር ነው ማለት ነው። ከሰበረው ትንቢቱን ሊያከሽፈው ነው። ኢየሱስ ሞቷል አትስበረኝ አይልም። ትንቢቴን ልታከሽፍ ነው አይልም። ራሱ እንትኑን ላሳየ እኮ ነው። ካራክተሩ ራሱ ነው የሚሰራው እንት ግለሰቡ አይደለም የሚሰራው። እኔ መጥቼ ኦ እኔ ለዚህ እኮ ነው ሚስ የሚያረጉት። ለምሳሌ ሐሰተኛ ክርስቶሶች ሲመጡ they start to study ያጠኑታል። ካጠኑ በኋላ እንደሱ ኢሚቴት አርገው አክት ሊያረጉ ይሞክራሉ። ነገር ግን ያሁን በሁለተኛው ዓለም ጦርነት ጊዜ አንድ አይሁዳዊ ተነስተ ነበር አልኩ ባለፈው አንስቼው ነበርና ያ አይሁዳዊ አሁን የእስራኤል ልጆች በአለም ሁሉ ተሰብስቧል። ሁሉ ጊዜ በጁሽ ታሪክ ውስጥ እንደ ሙሴ ህዝቡን ወደ ተስፋ ምድር ሚመልስ ኤክስፔክት ይደረጋል። ስለዚህ ይሄ ሰው ተዘጋጀና ራሱን ከሰማው ትንቢት ከራባዮቹ ትምህርት ምናምን ተዘጋጀና አክት ሊያረግ ሲል የቱርክ ንጉስ ያዘው ማለት ነው። ከዛ ወስዶ አሰለመው ማለት ነው። ስለዚህ ሰውየው ካራክተር ውስጥ የለም ማለት ነው። አንደሳ ታረጋለ እንትኑ አይሰራው ያለው መለኮታዊ ፕሮግራም አይሰራለትም አይሰራው። አንዳንድ ሰዎች ኢሚቴት አርገው ጥቂት ጊዜ ሊያስመስሉ ይችላሉ። ነገር ግን መሆን አይችልም። ለመሆን ኔቸሩ ያስፈልጋል። ምን ይላሉ አባቶቻችን ሚዳቋ እንዳንበሳ አገሳ ብላ ፈንድታ ሞተ ይችላል። ሚዳቋ አንበሳ ሲያገሳ አይታ ሲል አሃ ረጭለዋለሁ ብላ ስትል ለካ በሆዱ ጡንቻ ነው እሱ የሚያገሳው ከዚህ ውስጥ ነው የሚያወጣው ስትለው የእሷ ጡንቻ ያንን አይነት ግሳት ሪዚስት አያደርግም። ተተረተረ ማለት ፈንድታ ሞተች። ኔቸሩ ሳይኖራቸው ሊደር ለመሆን የሚሞክሩ ይተረተራሉ። ልክ እንደ ወይን ጠጁ ማለት ነው። አይጠባበቅም ያንተ ካራክተርና የሚመጣብ የጊዜው የሊደር አጀንዳ አይቻቻልም ማለት ነው።
ይተረተራል ማለት ነው ይፈነዳል ማለት ነው ስለዚህ እንደዚህ ነው አሁን እዚህ ሀገር እንሰማለን ትንቢት ተነግሮት አንድ ወጣት ልጅ በየሚዲያው ላይ እኔ ንጉስ ነኝ ይያለ ማን ያውቃል ሊሆን እኮ ይችላል ማን ያውቃል እኔ አይደለም ነው አለልም ግን የማውቀው ነገር ምንድነው እንደዚህ ፐርሰናል ሰውየው እከሌ አንተ ንጉስ አሁን ተነስቼ ንጉስ ትሆናለህ ስላልኩ ንጉስ አትሆንም ንጉስ ትሆናለህ ስል ትሬን ተደረጋል አይ ሀያልነት የሚያልፍባቸው መንገዶች አሉ ማይንድኩስ የሚመጡ አይዲያዎች አሉ ህዝብን የምታይበት እይታ አለ ስለ ነገ ያለክ እይታ አለ የሊደር ድፍረት ደምክ ውስጥ ያለ ቅናት አለ ይሄ ህዝቡ ይሄንን የሚታየው ሲቹዌሽን ለመስበር ለመዋጥ የሚነሳ ጥበብ አለ ዘመ ብለ ተኝተ ንጉስ ነኝ ብለ ቤተ መንግስት ቁጭ ብለ ማለት ነው ለጥ ብለ እንቅልፍህን ብትተኛና ከዛ ፕሮብሌሙ እየሰፋ ከሄደ ይውጣዋል እኮ መንግስትህን መጡ ፕሮብሌሙ ያጠፋል ማለት ነው ነገር ግን ይሄንን ፕሮብሌም ይሄንን ሲቹዌሽን እንዴት አልፈዋለሁ እንዴት ሻገረዋለሁ ህዝቡንስ እንዴት ይዤ አልፋለሁ የሚሰማ ነገር አለ እኮ ሳኦል ይላል ተቀብቶ ወደ እርሻ ሄደ ይላል አይደለም እያረሰ ያለ ፕሮብሌም ሲፈጠር ግን በቁጣ ተነሳ ይላል እዚህ ውስጡ ላይ የሚገባ ነገር አለ ምክንያቱም you are the one አንተ ከሆንክ አንተ ውስጥ ያንን ዊን የሚያረገው ዊዝደም አለ አንተ ውስጥ አለኮ ምን አለ መሰለ ፍሮን ህልሙን አይቶ በጣም ተጨነቀ ማለት ነው ተጨነቀና ምን እናርግ ሲል somebody ጥፋተኛ ነኝ አለ እስከ ዛሬ ሳላወጣው ህልም የፈታ ሰው አውቃለሁ አለ ዮሴፍ የሚባል አለ ከዛ መጣ ዮሴፍ አንተ ነህ ዮሴፍ አው ህልም ፈታል አው የሚያውቁት ህልም በመፍታት ህልም መፍታት ዊዝደም እንደሆነ ይታወቃል ነገር ግን ናቡከደነጾር ህልም አልሞኮ ጠቢባኑን ሰበሰበ ነው የሚለው የሱ የሚለየው ህልሜንም ፍቹንም አምጡ ነው ያለ የሱ ይለያል የሱ ቸርሻው ስለነበረ ፍሮን ግን ምንድነው ያለው እስኪ ንገረኝ ህልም ፈታ አለው ዮሴፍ ህልም ብቻ አይደለም የፈታው እሱ ውስጥ ስላለ ብቃቱ ዊዝደሙንም አፈለቀት አየ ዊዝደሙን ስትወጣ 20% በጥጋቡ ዘመን ሴፍ አርገን ህልም ውስጥ የለም ያቆ ዋጣው ነው ህልም ውስጥ ያለው ነገር ግን ዮሴፍ ዊዝደሙን ሲያወጣው ወዲያውኑ ናቡከደነጾር ምን አለ ከዚህ ሰው የሚሻል ፍሮን ከዚህ ሰው የሚሻል በእውኑ አለን በዚህ ጉዳይ ላይ ሾም ያለው ብሎ ቀለበት አውጥቶ አረጋለት ማለት በሌላ አማርኛ it's in you አሁን መሪዎች ህዝቡን ነው እኔ እንዲነቃን ፈልገው መሪዎች መሪነትን የሚወልዱበት ጊዜ ነው ህዝቡ ደግሞ ሰው እንጂ እህል አይደለም እየጠበቀን ያለ ነው አይደለም ከለመድና ፀሐይ ውጪ የሚወጣ ፀሐይ አይደለም ኢትዮጵያ ላይ እየጠበቀን ያለ ነው ሰው አንዳንድ ሰው አውቅም ፀሐይ ይወጣል ሲባል ፀሐይ ይወጣል ይመስለው ይችላል እንዲባንን እኮ ነው ምነግረው ፀሐይ ሊወጣ ይችላል ፀሐይ ወጣ ኢትዮጵያ ለዓለም ፀሐይ ሆና ምናምን ሲል ያለ ሰው ይመስላቸዋል ያለ ሰው ፀሐይ እዚህ ምድር ላይ ወጥቶ ኦ ኢትዮጵያ ላይ አዲስ ፀሐይ ወጣ አይደለም መሪ ነው የሚወጣው መሪ ነው የሚገለጠው መሪ ነው የሚመጣው አየ ዊዝደሙ ነው መሪውን ደግሞ የሚገልጠው ውስጡ አለ አይ ነው ይሄንን ፕሮብሌም የሚያሻግሩን ሊደሮች ኦሬዲ አሉ ውስጣቸውም አለ ያውቁታል አሁን ካራክተር ማውራት ስንጀምር ባህሪያቸው ምን አይነት ነው ስንል ነገሮችን ስናወራ እያዩን እንኳን ይነሳሳሉ ማለት ነው አንድ ሰው አይደለም እኮ እንዴ ሴክቱ ብዙ ነው በጣም እኮ ምን እንጣላው ለምን እንደወጣው ካለ ሁላችንም 4 ኪሎ ለመግባ ስለምንናሰው ነው ወይንም ሁላችንም ጳጳስ ሆነን ቆቡን ለማድረግ ስለምንፈልግ ነው እንደሱ አይደለም ቢግ ቪዥን ዋው
መሪዎች የማይጣሉት መቼ እንደሆነ ታውቃለህ? እኔ በጣም ብዙ መሪዎች ይጣላሉ። አብረው በተን የለውጥ እንቅስቃሴ ውስጥ ገብተው ሰዎች ለውጥ ያራመዱ ይጣላሉ። ለውጥ ያራመዱ ይከፋፈላሉ። ቡድን ግሩፕ ምናምን ይይዛሉ። ኖ አይደለም፣ እንደሱ አይደለም። የስናንስ ነው። አሁን ኖርማል ልጆች ይያለን እንጀራ በትሪ ነው የሚበላውና ትሪ ላይ እንጀራ ስንበላ ሲጀመር አትሻማ ሲጀመር ማንም ሰው አይሻማም። ሲጀመር አይሻማም እኮ ሲጀመር እየቆረስክ ወጥ እየጠቀስክ ምናምን ነው ነገሩ። እየተጋመሰ ሲመጣ አዎ፣ እና ማንም እንደ ዞር ዞር ይልና ሰብሰብ አድርጎ በቃ የኔ ነው ሻሞ እንለዋለን አይደል? ሻሞ ብለ ሰብስበ ትይዛለ ማለት ነው። ራይ ሲያንስ፣ የመሪዎች ብቃት ሲያንስ፣ የመሪዎች አካሄድ ጠባብ ሲሆን፣ የመሪዎች እይታ ውስን ሲሆን፣ ብዙዎችን ያካተተ ሳይሆን ሲቀር፣ ሰፊ ነገር ማየት ሲያቅታቸው፣ እነሱ ራሳቸው ከዛች ከሰርክሏ ስልጣን ወይንም ክብር ብለው ከሚጠሯት በላይ ማየት ሲያቅታቸው፣ ህዝብ፣ አገር፣ አጉር፣ ዓለም ይሄ ክብሩ ራሱ ሰፊ ትልቅ እየሆነ ራሳቸውን በዓለም ትልቅ ወንበር ላይ ማየት አይደለም፣ የስራው ስፋት እየሰፋባቸው ሲመጣ ሪክሩት እኮ ብዙ ሰው ነው የሚፈልጉት፣ ብዙ ሰው ነው የሚያስነሱት፣ ብዙ ሰው ነው የሚሰበስቡት። ለምንድን ነው? ትልቅ ነዋ። ብቻቸውን አይደለም የሚሰሩት። ስለዚህ እያንዳንዱ በእያንዳንዱ ሴክት ላይ የሚመጣው ሰው መሪ ነው። ራሱን በዛ ቦታ ላይ ማየት አለበት። መጽሐፍ ሲናገር ዳዊት ብሎ የዳዊት ሀያላም ብሎ ሶስት ብሎ አይቆምም። 30 ይላል፣ ከዛ 300 ይላል፣ ከዛ ደግሞ የይሳኮር ልጆች ይላል፣ ከዛ ነከሌ ይላል፣ ካህናት ነከሌ። ሁሉም በስፍራቸው በጊዜው ላይ ለዚያ የለውጥ አጀንዳ ለሚወጣው ፀሐይ ማለት ነው ኢምፖርታንት ነበሩ። ከመሃላቸው የሚጎል ሰው አልነበረም። ለምን? ፀሐይዋ ደምቃ እንድትወጣ የሁሉ ሞኖኪል አስፈላጊ ነው። አየህ፣ አሁን ይሄ ዩኒቲ መፈጠር አለበት። ይሄ አስተሳሰብ መገንባት አለበት። ይሄ እይታ፣ ሰፊ እይታ፣ አገራዊ እይታ፣ አህጉራዊ እይታ መወለድ አለበት። እይታ ማለት አፍሪካ ምናምን ሚል ሀሳብ አይደለም። እዚህ ውስጥ የአፍሪካን ፕሮብሌም ሶልቭ የሚያደርግ ዊዝደም መወለድ አለበት። በቃ መሪ ውስጥ ቪዥን ከስታው ማድረግ አለበት። በቃ እዚህ ጋ ነው የምንደርሰው ማለት አለበት፣ ማሳየት አለበት። አፍሪካን ወደዚህ እናመጣታለን፣ ምስራቅ አፍሪካን ወደዚህ እናመጣዋለን። ካለዛ እየጠበበ የሄደ ሰው እየሞተ ነው። እኔ ይገርመኛል፣ ፖለቲካል አስተሳሰቦች ሰዎች እየጠበቡ ይሄዳሉ። በፖለቲካ ከስፋት እየጠበቡ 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 መጨረሻ ላይ ምን እንደሚሆኑ ታውቃለህ? ራሳቸውና ቤተሰባቸው ላይ ብቻ ይደርሳሉ። ጸቡ እነሱና ቤተሰባቸው ይሆናል። ሰው እኮ ደጅ እየጣላ ሲመጣ ያለ እያለ መጨረሻ ላይ ቤቱ ላይ ነው ነገረኛው ነው የሚያርፈው። ደጅ የተጀመረ ድብድብ የሚያልቀው ቤት ውስጥ ነው። ቤት ውስጥ ያለ ጸብ ደግሞ በጣም አደገኛ ነው፣ በጣም አደገኛ ነው። ቄሳር ሲናገር የሮማ እንትን እንደዚህ ይላል፣ ዌን ዘ ናይት ካም ይላል ኦልድ ፍሬንድስ ቢካም ኒው ፍሬሽ ኢነሚ ይላል። ያለውን ሰው በምን ይለየዋል የሚለው አስቸጋሪ ወቅት ምነው ያውቃል። ሰው ግን በምን ይለየዋል? አሁን ለማህበረሰባችን ምጥ ኮረና ነው፣ ግን ኮረና አይደለም ምጥ። እንደዚህ አይነት አስተሳሰብ መጀመሪያ ከህዝቡ መውጣት አለበት። ምጥ ላይ ነን ሲባል ኮረና ምን ይዞ መጥቷል? ራብ ይዞ መጥቷል። ኮረና ምን ይዞ መጥቷል? ፖለቲካ ተጽዕኖ ይዞ መጥቷል። ገባ? ኮረና ምን ይዞ መጥቷል? ኢኮኖሚካል ሲስተም፣ ፋሚሊ፣ ኤቭሪ ነገር ከጀርባው አስከትሎ መጥቷል። ስለዚህ አሁን ምጥ ነው ስንል የሆነ በሽታ ነበር፣ ከዛ ረስተውታል እኮ። በጣም ብዙ ሰው መንገድ ላይ ነው ያለው።